뭐 붙여있는 이제 많은 말 못 해. 뭐지? እንዴት ሰው ባለበት ወሰኑ የሆኑ ሳለ እዚህ ጋር ገብቶ ማረፍ ምን ማለት ነው? ጋር ሁሉ ነው የሰራኝ ነው። እንዴት ነበር ባለፈው አመት? አሀ አሀ አምና እርሶ ወሰኑ ነበር። ይሄ እንግዲህ ይሄ ነው ከዚህ እዛ ቁጥቋጦ መስሪ ያለው ድንጋይ ነበር። አዎ ተገፋፈ። ዛሬው ነው እንዲጨርሱልኝ። እኔ በየጊዜው ከሰው ጋር መነጋገር አልፈልግም። በቃ ነግሬው ልጁ እሻላለኝ። ስለዚህ ጎምላላ አንተም በቃ ከዛሬ ጀምሮ ከዚህ ጀምሮ እንዳይነካ ነገረው። ጥራውና እንደ ባለበት ጥራውና በቃ ጨርሱልኝ። ጥራውና ብዙ እንትን አትበለው፣ ችግር የለም። ስላላወቀ ነው በደንብ እናሳየዋለን። ያው እንደምታውቀው እኔም ብዙ ወደዚህ እንትን አለልም። እዛ እንደምታየው አንዳንድ ነገር ስራ ስለሚበዛብኝ ለዛ ነው እሱን ወክዬ ብዙ ጊዜም ወደዚህ ዞር ብያቸው አላውቅም እንጂ እናስተካክላለን። አይ አነጋገሩም ትክክል አይደለም። ጥራው ይምጣ አሁን ከዚህ እንዲነካብኝ አልፈልግም። በቃ እንደው ግን ዛሬ እንደዛ ሽማግሌዎችን እንኳን ቀድሚያቸው ነው ዛሬ? አዎ አልመጡም። እስኪ አረባብዱ ይመጡ ይሆናል። አይ ቢቀሩስ? አይ እንጡታቸው እንደው እኔ እንደው እነሱ ሰዎች ቢቀሩብሽስ? እንዴ ለምን? እንደው የእነሱን ገንዘብ እኔ ብሸፍነው ለአንቺ አይሆኑ እነሱ የሚሆኑ ሰዎች አሉ። እሷን እንኳን ተዋት፣ ያንተንም ከፍለው ነው የሄዱት እኮ። እሱን እኮ ዛሬ በጠዋት መጥቼ ልከፍል ነው። እንዴት ይከፍላሉ? ምን አገባቸው? ግድ የለም ትከፍለኛለህ። እንዴ እኔ ከፍላል ማለሽ ናቸው። እኔ የምልሽ ለምን ለአንቺ የሚሆኑ ሰዎች ስላልሆኑ እኔ አንቺ ማታወቂ ነገር አለ። ምላሳቸውን እያለሰለሱ ለአንቺ አይሆኑሽ። ምን ምትልሽ? አይሆኑሽ። በብዙ ነገር ይታመሩ ሁለቱ ዱበምን ናቸው። የስንቱን ቤት ያዘጉ ሰዎች ናቸው። አንቺ ዝም ብለሽ ስለሳቁልሽ ያኛው ሁለቱም መረ አንዶች አለ። ሁለቱም የተያዘ አብረው አደጎች ናቸው። የስንት ቤት ያዘጉ ሰዎች ናቸው። አትመኛቸው። አፈሩን ጎድህን እመኝ። አረ እነሱ እንደው ሌላ ነገር የማያውቁ አጫዋች አበርቺ ቤቴን ያሟሙቁልኛል። ተው ቢሆን እንደው አጉል ነገር ትንሽ ቀን ነው ወዜ ስሚ፣ እመኚ፣ ትንሽ ቀን ነው። ትንሽ ቀን ካዩሽ በኋላ ወፍ ዝር አይልም። እዚህ ቤት እንኳን ሰው ያዘጉታል። እሱ መዳ ነገር ያዘ። ታይ መጠንቀቁ አይከፋም ወዜ። ታይ እኔ ለአንቺ መጥፎ ነገር አላወራም። ጥሩ ውሸት አላወራሽ። አንቺ እመኚ እመኚ። እውነት እኔ ጎርጊስ ብዬ ምላለሁ እንደው ለቤት ለግር መርገጫ የጠፋውን ያክል
ሙሉት ሰው ይላል። አሁን አፎን ከፍታ ትውላለች። እዛ ያወቀለት ያለች ወጣለኝ። እቺ ታሽ ታሰፈረለች እና ታጣፈው። እሱ አሁንም እኔ እነሱ ሲመጡ እዚህ እንደው ጥላቸው ይከብደኛል። እንኳን እንደዚህ እነሱ ጋር ወይ ሁለቱንም አትመኛቸው። ከባድ ሰው ናቸው። ከዶሮ የተከበሩ ሰው እኮ ናቸው። እንደው በዚህ እንዴት ሊጠርጥራቸው? ረተው ይሆናል። መጠራጠሩ አይከፋም። ወዚህ መጠራጠሩ አይከፋም። እኔም እፈራቸዋለሁ። እኔ ራሴ አውቄ ነው። እኔ ራሴ ለአንቺ እዚህ ነገር ላለመቀስቀስ ያጡ ያጡ ናስቲና ና በዚና ናስቲ በዚና አበጋሽ ይፈልገን ነው እዚህ ምን ነበር? ትንሽ እዚህ ድንበሩ ላይ መጨቃጨቅ ተፈጥሯልና አንተም ትንሽ ያላወቀው ነገር ነው መሰለኝ። ትንሽ አለፍ ብለሃል ድንበሯን። ተድላየው ተበድያለሁ ብሎ እኮ አሁን አያቢተው ነጠርቶ ሽምግልና ይዞ ይመጣ ነው። ለዚህ ነው እኔ ታዲያ እኔ ያሳየኝ ቦታ ነው። አይ ትንሽ አልፋል። ትንሽ እኔ ካሳየሁ ትንሽ አልፋል። ባሳየህ ዘንግተው ነው መሰለኝ። እግሮት የረገጠ ቦታ አየህ ጎምላለሁ። ስህተቱ አንተ ላይ ነው ማለት ነው አይደለም? አያቤት አሁን እኮ ልጁ ባለህበት አንተ እየመሰከረ ነው። አንተ በለካት በረገጥካት ልክ ነው ያረስኩት እያለ ነው። አይደለም እንደዛ ካልክ ደግሞ ቆመ ማሳረስ ነው። ይህን የተከበረ ሰፈር ወደ ማታ ነበር ያሳየሁት። ምናልባት እንግዲህ ትንሽ አንዳንዴ አይደለም ዞሮ ዞሮ እናስተካክል። አሁን ይሄ ምንድነው? እኔ ባለፈውም አመት እንግዲህ አስማምቻቸዋለሁ በዚህ መሬት ላይ ይሄ ገፋኝ ትርስ አታውቅተምትም። ለኛ ነገር ቅሬታ ካለ ለኛ ነው የምትነገር። ሽማግሌ ነው ያለው እዚህ ቁሞ። ሁለተኛ በዚህ ጉዳይ ላይ መነጋገር አንፈልግም። አሁን እኛ ምንድነው እንደ ሽማግሌነቴ ባለፈውም አሁን የተበሳጨሁት ምንድነው ባለፈው አመት ምዝች ጋር ወጪ ቁጥቋጦዋ ስር ድንጋይ አለች። ከድንጋይዋ ስር በቀጥታ እንድታርሱ ነው። አሁን እንደዚህ ሸርፎ መግባትን ምን ማለትን ምን አመጣው? እንደዚህ አፈር ለምንቀበርበት ለዚህ አፈር እንዴ ምን ሊሆን ምን ሲኮን ነው እንደዚህ ያለ ነገር? እንዴ ይሄን የተከበረ ሰፈር ልናበላሸው ነው? ተው እንጂ እኔ ማን ቢሆን ነው ማይሰራ ያቢተው። ይሄ አንድ ድግር ማይሞላ አፈር ደግሞ ምን ይሰራለን? ይለዛ አይደለም ልጅ ስለታሳሳተ ነው እንግዲህ እናስተካክላለን። ያን ብየው እንጂ ብዙ አይክፋህ ተድላ። አይ ብዙ ነገር ዝምድናውን ብዬ ነው የተውኩት እንጂ ብዙም አለና የምሰጠው ነበር። ወንድምነቱ ይበልጣል። በሉ አሁን ዛሬውኑ እንዲያልቅልኝ እፈልጋለሁ። ጨርሱልኝ። ያልቃል። አንተም የታዘዝከውን ብቻ ስራ። የታዘዝከውን ብቻ ስራ። ጎምላለውም ደግሞ ቁመህ ማሳረስ ነው ለወደፊቱም ቢሆን አሁንም ቢሆን ተዘርትኮ እስኪያልቅ ድረስ አንተ ቆመህ ነው ማሳረስ ያለብህ እንጂ እንዴው ይሄን የመሰለ ሰፈር እንዴው በፍቅር ነው የሚታወቀው እኮ ይሄ ሰፈር። እንዴው በዚህ በደንበር ስንጨቃጨቅ ለዚህ አፈር እንዴው ስንጨቃጨቅ ትንሽ እንዴው አረ ጥሩ አይደለም። አክማ ነው መተክልበት እዚህ አሁን ድንበሩ ላይ። ስለዚህ አክማ ተክልበት አለ ያው ያቢተውም አይታል። ምንም ችግር የለ ከዚህ አልፍ ያልገኝም። ከዚህ በኋላ ቆም ያሳርሳለሁኝ። እንዴው ሰንጥቃችሁ እንትን በሉና የሆነ በቃ ጥጌ እንዳይደርስ እኔ ጎምላለሁ። ነግሬሃለሁ። ችግር የለም። በሽማግሌ ነው ተናገርኩት። ጥጌ ጫፏን እንዲነካብኝ አልፈልግም። በይው በሰፊት ተናግሬያለሁ። እኔ ከፈጋ መነካካት እንደው ግን እንደው እዚህ ቤት ስመጣ ደስ ይለኛል። እንደው ለምን ተመላለስበት ተሯሯጥበት ተመላለስበት? ኧረ እንደው ከመመላለሱስ ምን ልበል እና ይበሉ እንግዲህ ገበያ ደርሼ ልምጣ። በይ ገበያ ልሄድ ብለሽ ነው? አየሁትንም ቀድሜ ልኪያታለሁ። ከየነሙት አህያ ጋር ልኪያታለሁ። እሷ እነሱንም ተማስቸግር ተሎ ደረስ ብዬ ልምጣ። እንግዲህ አውስ ከኔኑ ፈለግ ፈለግ አድርገሽ ገዝተሽ ነይ እስቲ። የባለፈው ዘወር ዘወር ብዬ አጥቼ ነው የመጣው። እንዳትረሽ አደራ። የምኑን ከኔን ነው? የበሬውን ማዳበሪያ። ችግር የለውም። ሌላም አንዳንድ ነገር አለ። እስቲ እነሱንም ገዛስቸ ልምጣ። ረፈደ እንደውም
ይበሉ። አይ በሰላም ይመለሽ ተሮ በጊዜ ተመለሽ። ግን ብር ልጨምርሽ እንዴ? አራክ ችግርም የለም ችግር የለውም። ይሄ ዘንድሮ ንጃ ይታይ ግን ንጃ ደስ ነው ግን ዝም ብሎ አይታይ ንጃ ተጣስ ቀላል ምንም ብረም ጠጣ ዛሬማ ምክንያ የለብኝ ዛሬማ እንዴት አረፈዳችሁ? አያብጤ እንዴት ነው? ሰላም አረፈዳችሁ? እንዴት አረፈደ? አያብጤ አይ ምን ላምጣ ታዲያ? እሺ አቺ የተለመደችዋን አረጃዋን አምጣሽ። እንዴት ነው ትናንትና አገኘው? አያብጤ ትናንትናውን ነገር ቶ አያብጤ የትናንትናውን ነገር ተው ፎዲፍ ጀው እኔ ኳልናገር ከተናገርኩ ያሰብኳትን ሳልፈጥም ሰላም ነው ልጅ አትነግርም ወይ ወሲ ነገርውስ ትናንት ምን እንደተፈጠረና አይ ቢሆነኝ ያንተ ጀግንነት እኮ የታወቀ ነው አፈር ልብላ እንዴ አያብኝ አቤት የትናንት ነው እሺ ይሄ ለምን ነገር ሁሉ በጣም ወደው ቁልነው አንተ አበጅህ አበጅህ እንዴው ተጣማ አለ አይ ገና ብዙ ጨዋታ ምን ጫወት እንዴው ነገር ወዴት ነው ፎከሮ ተገናኛ ጀግና አለ ተገናኛ ጀግና እኔ አደባየውት እንዴ አታረገው ወዲያ አታረገው አረኩት አረኩት አንተ ኮሩት ሄድ ግዶ አታረገው ማይባል ቃሊና አክባሪ ሰው ነኝ አይ ቃሊና አክባሪ ሰው ነኝ ዛሬ ደግሞ ምን ነው ብቻ ዳ ጓደኛ አለም አያቢተው ምን ነው አለወትሮ ብቻ አው እሱ ሽምግልና ብሎ ወደዚህ ወደ እዚያው ድገናይ ብሎኝ ያስታርቅ ነው ያፋጅ ያማትረው ጓደኛ አያብቴ ጓደኛን ማንደዚህ አትለው ያስታርክ ነው እንጂ በሚቀጥለው አመት በዚህ ሐሳብ ውስጥ መነጋገር የለብንም። አምና ያጠፋችሁትን ዘንድሮ ተደግሙታላችሁ በእያላሰም ነበር። አሁን የባለፈው ይሄው አልተነሳም ድንጋዩ ቁጥቋጦ ስር ያለው ድንጋይ ይሄው አለ። በዚህም ታች እንደዚህ ዙሮ እዛ ጋር ያለው ይሄው ይታያል እዛ ላይ ያለው ድንጋይ እዛም ላይ አለ። በዚህ ቀጥ ብላችሁ ታሰምራላችሁ ከዚህ ማለፍ አይፈቀድም። እንግዲህ በመሃላችሁ ያለ እግዚአብሔርና እኔ ብቻ ነን። ከዚህ ድንበር የሚያልፍ ጥሩ አይደለም። ሲጀመር ልጁ ባለጌ ነው ሰርሳሪ ነው ጋሼ ንገሩት። እኔ ከዛሬ ጀምሮ ከሱ ጋር መነጋገር አልፈልግም። የሚረባ ልጅ አይደለም። ዝም ብሎ አሁን ወደ እርቅ እየመጣ ነው። ወደ እርቅ እየመጣ ነው። አሁን ወደ ኋላ ተመለስ። ወደ እርቅ እየመጣ ነው። አሁን ይህን ደንበር ያበጀን እኮ በቃ ነገ ላንመለስበት ወደዚህ ስተት ላንገባ ይኸው መስመር ተበጅቷል። ይህን መስመር ብናልፍ እላይ ሆኖ እግዚአብሔር ያየናል የሚል ነገር ነው እየተነጋገርን ያለ ነው። ወደኋላ መመለስ የለብን። አሁን በመሀከላችን እግዚአብሔር አለ። ይህችን ድንበር የገፋ አፈር ልብሳችን ናት ነገር ይነግራቸዋል። እና አንተም ልጅህን አስተካክል። አስተካክላለሁ። አዎ ማስተካከል አለብህ። አሁን ይቅር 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 ተባባሉ። አንተም ናጉልበሳ ተሳሳሙ በልጉልበት እርቅ ነው የሚሽረው ምኑን ነገር አረከው ችግር የለም። በቃ ነው ሁለተኛ ያኛ እደግ ከሱ ጥላቻ ኑሮ አይደል እደግ በል አንተ መግድ በል እደግ አንተ በል ተሳሳሙ ጎምላለሁ። ምን አስር የአባት ስም ነው የሚመጣብኝ እኮ ያባት ስም ነው አስር የሚመጣብኝ። ቡል ባላለሁ እንግዲህ ትንሽ እሺ ጆሮ ገንዘቡ ላይ ሰማ ለልስቲ ብዙ ጉድ አለ። ያብጥ ደግሞ አያሚቱ ምን ጉድ አለበት? ሰው ነው እንዴ ደግሞ እሱ
ጥንቅቅ ያለ ሰው ነው እንጂ የተከበረ ሰው። ለምክንያቱም እንደዚህ አይነት ጓደኛ በእንዲ ለምን ሜዳ አይቀርም። እንዲ አንተ ስለ አንተ እንዲ ስሰማ እንዲ ይወረኛል ሁልጊዜ ሀሜት ሲበቸራው ላይ ቸራ ስምሽ አያለው ላይ ቸራ ስምሽ እንዲ እኔ ልንገርህ ስማኝ ይውልኝ አንዲቱ ሀሜት መሰለህ ልብስ ለብሰህ የምትሄድ እኮ አያስመስልህም። እውነት አብሮ አደግ ናቸው? አዎ አብሮ አደግ ለ በጨላላሳ እንደው በየሄደበት እኮ ሲቆረጥምህ ነው የሚውለው። እንደው አታስም ሊሆኑ ታዲያስ ሊሆኑ ታዲያስ አትለኝ ጆርጅስን እኔ ስንት ቀን ሰምቼዋለሁ። እኔ እንደው ይህን ሰውዬ ማን በነገሩ እንደው ማን በነገሩ ጆርጅስን ዛሬ ብቻህን ማግኘትህ ለኔ ጠቀም እውነት ነው እመለኝ። እና አያቢተውን መጥፎ ሰው ነው እያልከኝ ነው? እባብ ነው እያልኩ እባብ መጥፎ ብቻ ነው መሰሪ እባብ የአንተ ጓደኛ የሚሆን ሰው አለ? ኧረ ተው እንደው እኔ እኮ እስካሁን እኮ በጣም እየተበሳጨሁብህ ነው። እኔ ልቁትልህ አያቢተው እንደዚህ ያደርግ እኔን ያማኛል? ስንት አመት እኮ የቆየን ጓደኛሞች ነን እኮ የተሰምን ወንድማማች ነን። እንግዲህ ያውል እኔ እንኳን ሌላ ቦታ ላይ እዚህ ፊት ለፊት እዚች ቤት እዚች ጠላ ቤት ስንመጣ እንኳን ሲነቅፍ እንኳን እየሰማሁ ነው። ወቸው ጉድ በል እስኪ ጠጡ። አያበጤ አቤት ጊዮርጊስም ብለህ እኮ ስትለኝ ነው እኔ ግራ የገባኝ። እመነኝ አያበጤ ያው ታገኘዋለህ አሁን በቅርብ። ይሄን ደግሞ ምን አለ በለኝ እንዳታ እንደዚህ ወሰነ አስ አረ እንደው ይሆነኝ እንደው ቢሆን እንኳንስ እንደዚህ ተብሎ ይወራል። አረ ተቦዚ የተፈጥሮ እግዚአብሔር ሲሰራኝ ሰው ሲታማብኝ አሉት። ፀሐይ ቃጠሎ ማርጌ ማርጌ አቤት ቆይኝማ ማን አቆየ? እማማ እንዳለችሽ ከገበያ ላይ 50 ልን ካገኘሻት ለሰንበቴ ጠብቀሻል እንዳትቀሪ ብላሻለች። አቆሽ አገኘዋት ማን ችግር አለ? ደህና ናችሁ? አለን። እንዴት እማማስ ደህና ናችሁ? በጓቸውን ሰነበቱ? ደህና ነች። ሰሞኑን አልመጣሁኝ እንደው አልመጨ ብሎ ነው መጣለሁ። ደህናዋ ሰነበቱ ወይ በልልኝ ነገር። እሺ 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 ታታለው እኔ እዚህ ሲነቅፍህ ዘብረቅ የሚያደርገው ነገር አለው። እኔም እንደው ልቤ አልገመስ እያለ ነው። አፈር ልብላ። አሁን መጣህ ወደ እኔ? አዎ እሱ ነው የምልህ። ሁለት ልብ አድርጎኛል ነገሩ። ልክ ነው እንደሱ መጠራጠሩ አይከፋም። እስኪ ነገሩን ትታችሁ እንደው የማይናገሩ ጠጡ። እየጠጣሁ ነው በዚህ እንደው ምን ላባት ያደርጉልሽ ሁሉም ነገር በልቡ ካልሆነ እንዲሁ ፈጣሪ ራሱ አይወድም። ነገሩ እኮ ሲጠጣም እኮ ጠቅ ያደርገኝ ወገ ያደርገኛል። አሁን የእሱ ቃላት እና እንደዚያ ተገናኝ ነብ አይ ነው ተው እስኪ የማይናገረውን ጠጥቶ ተናግሮ ነው የሚሆነው እንጂ ተው። ብታናገርማ ይችላት መስዬ ሰው ከብት እንስሳ ነው ያ መስፈሪ ነው እና ይሄ ሲጎዳ አንቺ ደስ ይልሻል? ተንጂ ቢሆንም እንደ እኮ ስለም ቢበሉት እኮ ከሚታይ ለሰው እንጂ አየም ዲማ ወሰቆታለው እኮ ለሙትልሽ ወሰን ልጅ ሰው በልቶ የጠገበ አይመስልኝ ያፈልበት የዋህ ነገረኛ እንደው ጠላት የገበዛብኝ ነው እንጂ ነገረኛ ያጣ ይህን ሰው አሁን ከጠላት ብታድኝ እግዚአብሔር በእግዚአብሔር አያጸድቅም? እስኪ አያጸድቅም ወይ ቢሆነኝ እስኪ ተው። እነሱ አብሮ አደግ ናቸው። ችግርም ካለ እነሱ ተነጋግሮ ይፍቶ። አንተ ማጋጋል ምንድነው? እስኪ አያብጤ ነው አያቢተው ነው። አሁን ቤቱ ሞቅ ያለ ያኛው አቆሞ እየሳቀ ይኛው ዝቅ ያደርገዋል። በዛ ላይ ደግሞ እንዳይበልጠው የሚያደርገው ነገር እስኪ ተመልከት። ልብስ እንኳን ሲለብሱ ማን ነው የሚያምርበት?
ያለው ነው የሌለው ነው በነገራችን ላይ የሚያምር ታላው ፍየስተዛ ያለው ነው ጅሉስ ዝም ብሎ ጅሉ አላው ከብዬ አሁን በቃ ተዚ በኋላ ነግር ያለው ራስን ወጥበት ይሄን ሰው ይሄ ወልጅ መሰለ ብቻዬን እንዴ መመጣው እንዳንተም ሆኖ ሰላም ያገኘን እንዴት እንግዲህ መቼ ነው ነገር ነው እዚህ ታበቃን ብለንኛም እንዴው ትንሽም ትልቁም ይጥራን እንደው መሄድ ነው በቃ ምን እናድርግ እንግዲህ